ሻሎም የተወደዳችሁ ቅዱሳን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን የዘላለም ህይወት ሚኒስትሪ ነው ዛሬ አንድ አስገራሚ ነገር ነው የማሳያችው በስክሪኑ ላይ የማቀርብላችሁ መረጃ አለ በቅርቡ እንግዲህ ኢትዮጵያ ውስጥ በሚከናወኑ ወቅታዊ ጉዳዮች ምክንያት በሶሻል ሚዲያ ላይ የምናያቸው ብዙ አይነት መልእክቶች ፒክቸሮች አሉ ቪዲዮዎች እና ፒክቸሮች አሉ ከነዛ ውስጥ የኦርቶዶክስ ቤተ እምነት ሎጎ ሎጎ በጥቁር ባክግራውንድ አድርገው ለቀውታል ይሄ በጥቁር ባክግራውንድ ወይም ደግሞ በጥቁር ከለር ተቀነባብሮ የተለቀቀው የኦርቶዶክስ ቤተ እምነት ሎጎ መለያ አርማ ማለት ነው አርማው በጥንቃቄ እና በእግዚአብሔር መንፈስ ለመመልከት ሞክር ያለው እና እንደ እግዚአብሔር ቃል ሳጠናው እንደ እግዚአብሔር መንፈስ ስመረምረው ውስጡ በጣም አደገኛ የሆኑ የጣዖት አምልኮ አሰራሮች እና አጋንንታዊ የሆነ ቅርጽ እንዳለው ተመልክቻለሁ ይሄንን አንዳንድ ሰዎች በጤነኛ አእምሮ ስለማይሰሙና ስለማይረዱ ማሳሰቢያ ሰጠው ስተት የሆነን ነገር እንደ እግዚአብሔር ቃል መዝኖ ይህ ስተት ነው ይህ ነገር ለእግዚአብሔር ክብር አይሆንም ይህ ነገር ከመጽሐፍ ቅዱስ እውነት ጋር ይጋጫል የሚል መንፈሳዊ ይዘት ያለው መልክ ስናስተላልፍ በተጠመቀ ጆሮ በትክክለኛ አእምሮ እንድትሰሙኝ ማሳሰቢያ መስጠት ፈልጋሉ ምክንያቱም ነገሮች በሚሰሙበት ዘመን ዘመኑ ያመጣቸው እንደ ጎርፍ አንደርድሮ ያመጣቸው ወሬዎችና ቻሌንጆች የሰዎችን አይምሮ ስለሚቆጣጠሩ በተመሳሳይ ሰዓት የሚተላለፉ መልእክቶች የወቅቱን ወሬ ያማከሉ አድርጎ የሚረዳ በጣም ምስኪንና የዋ ህዝብ ስላለ አሻግሮ ማየት እንደሚገባ ለምንናገረው ነገር ደግሞ ማስረጃና መረጃ መያዝ እንደሚገባን ይህንን ማሳሰቢያ በቅድሚያ እሰጣለሁኝ እዚህ ላይ ስክሪኑ ላይ ላምጣውና ላሳያችሁ አሁን የማሳያችሁ እንግዲህ በመጀመሪያ ደረጃ የማሳያችሁ ፒክቸሩን ነው እነሱ የለቀቁትን ማለት ነው ይሄ ማለት ነው ይሄ አሁን በኦርቶዶክስ ተዋዶ ቤተክርስቲያን መገናኛ ብዙሃን አገልግሎት የተለቀቀና ሰዎች አሁን ባለው ሲዌሽን ዙሪያ ሀዘናቸውን እንዲገልጡ ጭምር እየተደረገበት ያለ አርማ ነው የኦርቶዶክስ ቤተ እምነት አርማ ነው ይሄ አርማ ከመናፍስቱ ዓለምና ከጠለቀው የጣዖት አምልኮ አሰራር ጋር ባደጉት ሀገራት እንደ አሜሪካ እንደ አውሮፓ ካሉ አካባቢዎች ጋራ ተዛማጅ የሆነ የመንፈስ አሰራር ውስጡ ያገኘውበት ምስል ነው ይህንን ነገር ካላረሙት በስተቀር አደገኛ ሜሴጅ እንዳለው እና ወደፊትም ሰዎች ይህንን መልእክት ሲጠቀሙት የሚያስተላልፉት ሌላ ተጨማሪ አሰራር እንዳለ እንዲገባቸው ለማድረግ ነው ጥቁር እንዲለበስና ጥቁር ከለር ያለው ጨርቅ እንዲለብስ ቤተክርስቲያኑ የተደረገ ያለበት ሁኔታ አለ ይሄ በራሱ ሜሴጅ አለው ይሄ ጠቋር መንፈስ ነው በነገራችን ላይ ከዚህም በፊት በነበረው ፕሮግራም ላይ አቅርቤዋለሁኝ አምላክ ከሆነ ስለራሱ ራሱ ይሟገት በሚል ርዕስ በላይቭ አገልግሎት ሰጥቻ አለሁኝ እዛ ላይም ስናገር ነበር ምንም ነገር ሳይኖር ገና ሰው ሳይሞት ጥቁር የሀዘን ልብስ አስለብሶ ህዝብን በሟርተኝነት ስሜት ማንቀሳቀስ በራሱ ከመናፍስቱ አለም የሚመጣ ጥሪ ነው ይሄ ሟርትን መጥራት ነው ሞትን ሀዘንን መጥራት ነው ይሄ በጣም ከባድ ነገር ነው እና ለምሳሌ ቤታቸው ሀዘን የገባ ሰዎች ሀዘናቸውን ቶሎ ማይለቁ ጥቁር ልብስ እንደለበሱ ሁለት ዓመት ሶስት ዓመት የሚቀመጡ አሉ እና በተደጋጋሚ እንደምናየው ሀዘን ከቤታቸው አይወጣ እንደውም አንዱን ሳይጨርሱ ሌላ ሀዘን እየተተካ አሰልቺ የሆነ የተጎዳና የተጎሳቆለ ህይወት እንዲኖሩ ያደረጋቸዋል እና እግዚአብሔር ለእስራኤል ሲነግራቸው እንደ አህዛብ አይነት ልማድ እንዳታደርጉ እያለ በዘዳግም ላይ ሲናገራቸው እንመለከታለን በተለይ ዘዳግም 14 ከቁጥር ሁለት የአህዛብ ልማድ አይነት ሀዘን እንዳያዝኑ እግዚአብሔር ፀጉራቸውን በመላጨት ቆዳን በመግፈፍ እና ምልክት ፊት ላይ በማውጣት እንደዚህ አይነት ሀዘኖችን እንዳደርጉ እግዚአብሔር ይከለክላል ያሞኔ በእምነቱ መሪዎች የተሰጠው ቻሌንጅ ስለሆነ ሰዎች ተከትለውታል ይሄንን ነገር ተመለከትኩት እኔ በትክክል በጥቁር ቅርጽ የተቀመጠ ከዚህ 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 አሁን ካለንበት ዘመን የጣዖት አምልኮ አሰራር ጋር ግልጽ የሆነ ግንኙነት ያለው ነገር ለመመልከት ያለው ማለት ነው አሁን እሱን ለማሳየት እዚህ ከለር መርጥና ተመልከቱ አሁን ማሳያችሁ ምንድን ነው ቅርጹን ስሰጣችሁ በከለር ሳሳያችሁ ምን አይነት ድብቅ ሴራ ውስጡ እንዳለ እንዲገባችሁ እንዲገባችሁ በጥቁር ሲያደርጉት እንደው የባሰ ሆነ ማለት ነው የመጀመሪያው ማሳያችሁ ነገር ይሄ ስዕሉን ከመሳሌ በፊት ስዕሉን እዚህ ላይ ከማሳየቴ በፊት ሳጠናው የተመለከትኩትን ነገር ነው ዙም ላድርግላችሁ እዚህ ውስጥ መቼም የሰው ምስል ይታያችኋል አይን ያለው ሰው በሙሉ ማየት የሚችለው ሀቅ ነው አምስት ቀንድ ያለው የሰው ቅርጽ መሃሉ ላይ መስቀል የሚመስል ግን አፍንጫ እና አይኖች አሉ እዚህም ላይ አለ ምልክት ይሄ የምትመለከቱት እዚህ ጋር ማውሱ የሚንቀሳቀስበት ቦታ ያለው አንድ ሁለት ሶስት አራት አምስት ስድስት ቀንዶች ያሉት ከላይ የምትመለከቱት እንደ ቀንድ የተጠመዘዘ ነገር ታያላችሁ ይሄ ሰው የሰው ፊት ነው እዚህ ጋር የምትመለከቱት ኦኬ እዚህ ጋር የምታዩት ደግሞ ሁለት እባቦች አሉ ሁለት እባቦች አሉ ይሄንን ጳጳሳቱ ይዙታል ኦኬ እንዲህ አይነት ነገር በክርስትና ህይወት ክርስቶስ ወደ አለም ሁሉ ሂድ ወንጌልን ስበኩ ብሎ ሐርያቱን ሲያዛቸው እንዲህ አይነት ከልት ይዘው እንዲንቀሳቀሱ አላዘዘም ይሄ በኦርቶዶክሱ ዓለም የምናየው ነገር ነው ወንጌሉን ሰንጥቆት ያልፋል ይሄን ሰንጥቆት ያልፋል እዚህ ጋር አምስት ጣቶችን ይሄ እግር የሚመስሉ አምስት ጣቶችን ትመለከታላችሁ እነዚህ አምስት ጣቶች የሰው እግር ነው የሚመስሉት ተዘርግቶ የቆመ የሰው እግር ነው የሚመስሉት ከዛ በዙሪያው የስንዴ የወይን ምናምን እንትን ታያላችሁ እና ሁለት መላእክት አሉ ዘንባባ የያዙ ሁለት መላእክት አሉ እነዚህ ሁለት መላእክት እባቡን ነው የያዙት ዘንጉን ነው ያዙት ሁለቱን እባቦች ነው የያዙት ደግሞ እባቡ ያለበት እባቡ ያለበት ዘንግ ይሄ ወንጌል የሚለውን ወግቶ ነው የቆመው ወንጌል የሚለውን ወግቶ በደንብ አስተውለ ስማኝ ወንድሜ በደንብ አስተውለ ስማኝ ኦኬ ወግቶት ነው የቆመው ማለት ነው ተመልከቱ እንዲህ አይነት ቅርጽ ነው ያለው ይሄ ቀንዳም ሰው አለዚህ ጋ ይሄ ሙሉ የምትመለከቱት ፓትርያርኩ የሚያደርጉት ቆብ ከላይ የሚጭኑት ቆብ አይነት ነው ይህንን ግን የጨለማውን ፓርት ስትመለከቱት እጁን እጁን ዘርግቶ እንዲህ አድርጎ ዘርግቶ የቆመ ጨለማ የጨለማው አሰራር ኦኬ እሱን ቅርጽ ነው የሚያሳየው አሁን በስዕላዊ መግለጫ እንድትረዱት ከዚህ ጀምሬ ላሳያችሁ ተመልከቱ ይህንን የጨለማውን ቅርጽ ይዛችሁ ተመልከቱ ይህን ይዛችው ኦኬ ስዕል ጎበዝ አደለውም ግን በደንብ የሚታይ ነገር ነው እዚህ ውስጥ ያለው ኦኬ ይሄ አሁን በትክክል በጨለማ ውስጥ የምታዩት ፒክቸር ነው የቆመ የጠቋር መንፈስ ይሄ ነው የሚታየኝ ይሄ ነው እንግዲህ ጆሮ ያለው ይስማ መስማማትም አለ መስማማትም መብት ግን እኔ የሚታየኝ ይሄ ነገር ከዞ ከጎን በኩል ደግሞ ያለውን ነገር ተመልከቱ ይሄንን እስከዚህ ድረስ ካያያዛችሁት ሌላ ክንፍ የሚመስል ነገር ነው የሚወጣው ክንፍ የሚመስል ነገር ነው የሚወጣው ኦኬ በዚህም በኩል ያለውን ክንፍ የሚመስል ነገር ማውጣት እንችላለን ማለት ነው እነሱ የራሳቸው ትርጉም ሊሰጡት ይችላሉ አይኖ የራሳቸው የሆነ ትርጉም ሊሰጡት ይችላሉ እባቡንም የሚሰጡት ስም አለ በትሩንም የሚሰጡት ስም አለ እግሩንም የሚሰጡት ስም አለ ግን ይሄ በትክክል የቆመ በጥቁር የተሳለ የመናፍስቱን አለም የሚወክል አካል ነው ማየውን እዚህ ውስጥ እዚህ ውስጥ የኢየሱስ ስም የለው እንደውም በጨለማ ሲያደርጉት በዳርክ ሲያደርጉት የበለጠ እንዲገባቸው ያደርጋል ማለት ነው ይሄንን ነገር ካወኩኝ በኋላ ሌሎች ስዕሎችን በተለይም The Angel of Days የተባሉ የሚጠሩ በምድር ላይ ከዚህ በተለይም ከዘጻት ከእስራኤል ህዝብ ከግብፅ መውጣት ጋር ተያይዞ የሞት መልአክን የሚስሉበት መንገድ አለ እና ያንን ፒክቸር ነው የሚሰጣችሁ ክንፉን ጭምር ጥቁረቱንና የያዘውን ነገር ስትመለከቱ እዚህ ጋር ያለውን ያመጣዋል ማለት ነው ቼ እቺን ቅንፍ ተመልከቷት እዚህ ጋር የምትንቀሳቀሰውን ነገር ተመልከቷት ሲ ይሄ የሞት መንፈስ ነው ይሄ ጠቋር መንፈስ እዚህ ጋር የምታየው ቀንዳም ሰው ነው ሊሉን የሚችሉት ሲመልስ ካላቸው መልስ ይስጡ በቃ ይሄንን ቻሌንጅ እኔ ማቅረብ ስለፈለኩ ነው መቼም ብዙ ነገር ነው የሚናገሩት አቃለሁኝ ግን ለዚህ ምላሽ ካላቸው ይሰጡናል ኦኬ እዚህ ጋር የምታዩት የሞት መንፈስ እንዳለ ይሄ የዚህን አያያዝ ተመልከቱ ይሄ በቸርቾችም ላይ ለጥፈውታ ጥቁርም እንዲለብስ አድርገዋል ኦኬ ይህንን ስትመለከቱ እዚህ ጋር ያለውን ቅድም የሳልኩላችሁን ነገር ነው የሚያሳየው የክንፎ አወራረድ ተመልከቱ ውስጡ ያለውን በጥቁር ያለውን ቅርጽ ተመልከቱ እዚህ ጋር የምትመለከቱት ይሄ እዚህ ስዕል ላይ የምትመለከቱትና አሁን በማሳያችሁ ፍለፊት ላይ ባለው መካከል ምንም ልዩነት የለም የከለር ልዩነት ካልሆነ በስተቀር ምንም ልዩነት አታዩ ቅርጹን የጠበቀ ነገር ነው የምታዩት ወንጌሉን ወግቶ የቆመው እባብ እራሱን የቻለ ትርጉም አለ በምንም አይነት መንገድ እባብ ወንጌል ወግቶ እንዲቆም ሊደረግ የሚችልበት አሰራርና አግባብ የለም የጠለቀው የጥልቁ የመናፍስቱ ዓለም ምሪትና ከዛ መንግስት ጋር የተገናኘ አይነት አካሄድና አሰራር ከሌለ በምንም አይነት መንገድና ጎዳና ያ ይሄ በትር ማለት ነው እባቡ ያለበት በትር ወንጌሉን ወቅቶ እንዲቆም ሊደረግ አይችልም ይሄ ጣት ነው አምስት ስትቆጥረው ማለት ነው ሲጋ የምትመለከት ጣት እግር ነው ኦኬ ይህም እዚህ የምታየው ባለጭሬ ባለቆንጨራ የሞት መንፈስ እንዲህ ባለ መንገድ ነው የሚገለጠው አሁን ይሄንንና የእባቡን ሁኔታ ደግሞ በዚህ ዘመን በአሜሪካ ውስጥ የአጋንንትን አምልኮ በምድር ዙሪያ እስታቹ አስቀምጠው ማምለት ጀምረዋል ጀምረዋል ያንን የሚመሳሰል እዛ ላይ እዛ ስታቹ ላይ ያለ ጳጳሳት የሚይዙት አሁንም ኦርቶዶክስ አርማ ላይ የምናየው የእባብ ቅርጽ በእነዚህ ጣዖታት ላይ ተገልጦ እንመለከታለን ተመልከቱ ይህ ሆዱ ላይ የምትመለከቱት ሆዱ ላይ የምትመለከቱት ተመልከቱ ይሄ ሁለት እባቦች እዚህ ጋር ተመልከቱ ሁለት እባቦች ተጠምጥሞ በትር ላይ ዘንግ ላይ ነው የምታያቸው ዘሴም ቲንግ ነው እዚህ ጳጳሱ የሚይዙት መስቀል ላይ የምትመለከቱት እባብ ነው የሚናተፉ እባቦች ሁለት በደንብ አስተውላችሁ ይሁን እዚህ ጋር የምታዩት እባብ እና ጳጳሳት የሚይዙት እባብ አቡነ ማቲያስ ብቻ አይደለም በሙሉ ጳጳሳት ሚይዙት ይህንን ነው የግብጾቹ ይዙታ የሌሎቹም አሁን እንዲህ አይነት ነገር ማን ነው ያስተማራችሁ ቤትኛው የወንጌል ክፍል ታዘዛችሁ እንደውም እኮ ጌታ ኢየሱስ የሚለው በማቴዎስ ወንጌል ምራፍ አስር ላይ በትር በእጃችሁ አትያዙ እንኳን አይደለም እባብ የተጠመጠመበት ዝም ብሎ ተራ በትር እንኳን አትያዙ ትርፍ ጫማ ምን አትያዙ አትያዙ ነኝ ለክርስቶስ ነው የምኖረው ካለ እንኳን አይደለም ባለ እባብ ምንም አይነት በትር መያዝ የለበት የማቴዎስ ወንጌል ምራፍ 10 ማስረጃችን አትያዙ ብለዋል ክርስቶስ እንኳን አይደለም ባለ እባቡ ይህን ስታየው የተጠመጠመ እባብ እየታ አሁን በአሜሪካ ምድር ቴምፕል እየተሰራለት ያለ ስታቹ ነው ይሄ እያሉ የሚጠሩት ይህንን ነው ሌላኛው ምስሉ ላይ የዚሁ ምስል ላይ በደንብ የምታዩት ይህንን ነው ተመልከቱ እባቡን በትክክል ያሳያል ጎላል አርገው ሻማ ይበራለታል። ሻማ ይበራለታል የተለየ ቅርጽ በክርስትና እምነት ውስጥ የተለየ ቅርጽ አድርጎ እስታችሁ አድርጎ የሚያዝ ነገር ይዞ መውጣት ከልት ነው ከልት ነው እግዚአብሔር የሚያከብር አይደለም የጥልቁ አሰራር እንደሆነ እንዲገባ ነው ወንድሚ በደንብ ስማኝ ይሄ ዚህ የምትመለከተው እባር እና ፓትርያርኩ እዚህ ጋር የምታየው የያዙት አንድ ስፒሪት ነው መንፈስ በኢየሱስ ስሜት ወጋዩ የወንድሞቻችን ከሳሽ ተጥሏል ይላል የዮሐንስ ራእይ ምዕራፍ 12 ላይ ስታነብ ተጥሏል የወንድሞቻችን ከሳሽ እሱም የቀደመው እባብ ዘንዶ ዘንዶ ይለዋል የቀደመው እባብ ይለዋል መጻፍ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየት ይላል ክርስቶስ ይሄንን የእባብ ምልክት አድርጎ አንድ የእምነት ድርጅት ክርስትና በሚል ስም ማሟረት አይችልም በክርስቶስ ስም መቀለድ አይችልም ምን አደረገው የእባቡን ምልክት ብላችሁ ስጠይቁ መጽሐፍ ቅዱስ ላይ እንደውም የናሐሱን እባብ በመጽሐፈ ነገስት ምራፍ 18 ቁጥር አራት ላይ ህዝቅያስ ምን አደረገው ይላል ቀለጣጠመው ይላል ነሁሽታን ብሎ በሙሴ ዘመን የተሰራውን በምድረ በዳ የተሰራውን ያንን የናሱን እባብ አምጥተው እያጠኑለት ከመቅደሱ ፊት ለፊት አቁመውት ነበረ ይላል ከመቅደሱ ፊት ለፊት እሱን ህዝቅያስ ው እግዚአብሔር የወደደለት ነገር እሱ ቀለጥ አጥሞ አስወገደ በ ማለት ነው ምንም አይነት የእባብ ቅርጽ አቁመህ እንድታመልክና እንድታስመልክ እግዚአብሔር አልፈቀደም ጌታን በወንጌል ይህንን አላስተማርም የእባብ ቅርጽ ይዞ እንዲህ ባለ መንገድ ው ይሄ የተገናኘ ስፒሪት ነው በክርስትና ስም በምድራችን ላይ ጥንታውያን በለው አዲስ መጤ በለው ኢየሱስ ክርስቶስን የማያከብርና ከጥልቁ ጋር ግንኙነት ያለው በጣም ብዙ አይነት የእምነት ተቋም ጥንቃቄ ያስፈልጋል ከእንደዚህ አይነት ሟርት እንድትወጣ ቤተ ተብላ ከተጠራ ከእንደዚህ አይነት ሟርት እንድትወጣ በጌታ በኢየሱስ ክርስቶስ ስምና በወንጌል ስልጣን እናገራለ ይሄ በእነሱ ጅምያዝ ብቻ ሳይሆን በቤተ ክርስቲያኒቱ መጽሐፍት ላይ ጭምር የእባብ ቅርጽ ይጠቀማሉ አረግ አሁን የቤተ ክርስቲያኒቱ የመዋቅር ሂደት ስትመለከቱ ቅዱስ ሲኖዶ ሲልና ከላይ እባብ ነው ያለ ያው መዋቅሩ ይሄን ሲኖዶ ሲልና ከሲኖዶስ በላይ እባብ አለ ምን ይሰራል እባብ ምን ያደርግላችኋል እባብ እግዚአብሔርን ከሆነ የምታመልኩት ኢየሱስ ክርስቶስ ተሰቅሎልኛል ሙሴ እባብን በምድረ በዳ እንደሰቀለ የሰው ልጅ ሊሰቀል ይገባዋል ብሎ በዮሐንስ ወንጌል ምዕራፍ ሶስት ላይ ጌታ ሲናገር እኮ ያ ምሳሌው እንደሆነ እንደነበረ እባቡን ያዩ እንደዳኑ አሁን ግን የእግዚአብሔር ልጅ ክርስቶስ በስጋ ተገልጦ እሱ በሚከፍለው ዋጋ በእርሱ ምናምን እኛ እንደምንድን ነው እየነገረን ያለው አሁን እባብ የምትሰቅልበት ዘመን አይደለም አይደለም ይሄንን ከልት ተመልከቱልኝ ወገኖች ተመልከቱ ይሄ በጣም አደገኛ የጠለቀ የመናፍስቱ አለም አሰራር ነው አሁን እንዳለ ምድሪቱ ላይ በጨለማ ይሄ በጥቁር ከለር እየተገለጠ ያለው ይህ ስፒሪት ነው ተመልከቱ ይሄ የተመሳቀለ እግር የሚመስለውን ነው እዚ ጋር መተምታዩ ይሄንን ይው እዚ ይው ተመልከቱ ይሄ ተመሳቀለ እግር ተመልክታያ እዚ ጋር ኮቴ እባቡ አለ ኮቴው አለ ዘንጉ አለ ተመልከቶ ከላይ እስከ ታች ድረስ እኔ ሉሲፈር አሰራር ክርስትና ከሆነ ጭልጥ ያለ ክርስትና ማመቻምች በ ንስሃ መግባት ካለባት ቤተ ክርስቲያኑ ዘንድሮ ነው መግባት ያለ አሁን በጣም ብዙ ያጠፋችው ጥፋት አለ ተመለሱ ንስሃ ግቡ እግዚአብሔር በዚህ አይከብርም የመናፍስቱን አለም አጀንዳ አታስፈጽም ስፒሪት ኦፍ ዳርክነስ ይሄ ነው መጽሐፍ ምን ይላል ይህንን ነገር እግዚአብሔር ካበራልኝና ካየውት በኋላ ቀጥታ ወደ ውስጤ የመጣው እየው ምዕራፍ 1 ጥልቅ ነገር ከጨለማ ይገልጣል አለን የሞትንም ጥላ ወደ ብርሃን ያወጣል ይሄ ልው የመጣው ስለዚህ እኛ ደግሞ እግዚአብሔር ካጋለጠው መንፈስ ጋር አንስማማ ለምን መጽሐፍ እንዲህ ስለሚል ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ይልቁን ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና ሁሉ ግን በብርሃን ሲገለጥ ይታያል የሚታየው ሁሉ ብርሃን ነውና ጋር ነው ምስማማ ምንም አይነት የእግዚአብሔርን ክብር የሸፈነ የጣወት አምልኮ አሰራር አልከተልም ይህንን አርማ በምንም ታምር የኔ አርማ ብዬ ሶሻል ሚዲያ ላይ አለጥፍም አትለጥፍ እያነሳ አታቃው ምስጥሩ ምን እንደሆነ እግዚአብሔር አይንን ሲያበራል ነው ይሄን ሊገባህም ይችላል ወንድሜ አትተባበር ከጨለማ ስራ ጋር ለክርስቶስ ከሆነ እንዳለ የሸቀጠችውን ወንጌል በመጽሐፍ በአምልኮ መልክ በንግርት መልክ የገባው በአምልኮ ልምምድ ምድሪቱ ላይ የሚፈጸመው ነው አምልኮ እንደ ህዝቅያስ ነውሽታን ብሎ ጠራርጎ ማስወገድ ያስፈልጋል የተቀረጸ ምስል የሚባለውን በሙሉ ይሄ ነው ምድራችን ላይ ሰላም የማያመጣው እኔ የገባኝ ከገባችሁ ከዚህ ከልት ራሳችሁን እንድታወጡ በጌታ በኢየሱስ ስም ጥሪ ያቀርባሉ እግዚአብሔር እንዲህ ይላል እኔ እግዚአብሔር ነኝ ስሜ ይህ ነው ክብሬ ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥ አልሰጥም ይላል እግዚአብሔር እግዚአብሔርን እናመልካለን የምትሉ ከሆነ በስውርም በግልጽም እያመለካችሁና እያስመለካችሁ ያላችሁትን የጥልቁን መናፍስት ክደ ንስሐ ገብተ በክርስቶስ ኢየሱስ አምነ የዘላለምን ህይወት መወረስ ይችላል ንስሐ ግቡ ግቡ አስተካክሉ ለምድሪቱ እንቆቅልሽ እየሆኑ ያሉ ጉዳዮች በሙሉ የሚመጣው በዚህ ከልት ምክንያት ይህንን የታዘብኩት ለሌሎች ሼር አድርጉ እግዚአብሔር በረዳን መጠን ወንጌል እየሰበክን ነው ሰዎች እየዳኑ ነው ይህን ያደረገ እግዚአብሔር ስሙ ለዘላአለም የተባረከ ይሁን ጌታን እጅግ አድርጌ አመሰግናለሁኝ ይህንን ነው ሰሞኑን አሳያችኋለ ያልኩት ሌሎች ተጨማሪ መረጃዎችን ይዤ ቀርባለሁኝ ሰላማችሁ ይብዛ ሻሎ